እንደምን አላችሁ? የቀረብኩት አሁን ለኛ ለመከላከያ ሰራዊት ግልጽ የሆነ ግን ደግሞ ለህዝባችን ማብራሪያ ልሰጥበት የሚያስፈልጉ ወቅታዊ ሁኔታዎች ስላሉ እነሱ ላይ ማብራሪያ ለመስጠት ነው የቀረብኩት። ሁላችንም እንደምናስተውሰው መንግስት የተናጠል ተኩስ አቁም ውሳኔ ወስነው ሰራዊቱም ይሄንኑ የተኩስ አቁም ውሳኔ ተግባራዊ ለማድረግ ያመች ዘንድ ከትግራይ ከመቀሌ የመውጣት እንቅስቃሴ እንደጀመረ ሁላችንም እናስተውሳለን። ይሄ የሰራዊቱ እንቅስቃሴ ወይም ደግሞ ከትግራይ ወይም ከመቀሌ የመውጣት እንቅስቃሴ በዋንኛነት አንደኛው ሰራዊቱ የት ቦታ ነው መቋቋም የሚገባው? ይሄ የሚቋቋምበት ቦታ ቢያንስ ቢያንስ ለትንኮሳ የማይመች ቦታ መሆን አለበት። ሁለተኛው ደግሞ ምናልባት ትንኮሳ የሚመጣ ከሆነም ለትንኮሳው አጸፋዊ እርምጃ ለመውሰድ ምቹ የሆነ ቦታ መሆን አለበት በሚል ነበረ እንቅስቃሴ የተጀመረው። እንግዲህ ወታደር ሳይሆን ማንኛውም ሰው እንደሚያውቀው አንድ ወታደራዊ እንቅስቃሴ በሚደረግበት ጊዜ ጥበቃ ይደረጋል። ይሄ ጥበቃ የሚደረገው ዋናውን እንቅስቃሴ የሚያውክ ነገር ካለ በዚህ በጥበቃ ለመከላከል ታስቦ የሚደረግ ነው ማለት ነው። ከዚህ የተነሳ እኛ ሁሉም የሰራዊት አባላት ማን የት ቦታ ይሆናል የሚለውን እንቅስቃሴ ውስጥ እያልን ያው እንደምታውቁት የተናጠል የተኩስ ማቆም ስምምነቱን የጁንታውና የጁንታው ውጫዊ ኃይል ገዢዎቻቸው ማለት ነው እነሱ ተላላኪዎች ናቸው ገዢዎቻቸው ይሄንን እንደ መልካም አጋጣሚ በመጠቀም በተለያየ አቋሆን ትንኮሳዎችን በማድረግ እኛ ለጥበቃ ለሳተላይት ያስቀመጥናቸውን አሃዶች የክልል የጸጥታ ኃይሎችን ማጥቃት እንደ አንድ ምቹ አጋጣሚ ተጠቅሞ እየሰሩ ይገኛሉ። በዚህ መሰረት በዋንኛነት እኛ በዚህ በደቡብ ራያ አካባቢ የነበረው የሰራዊቱ የወጣበት አካባቢ ነው። በዚህ መሰረት በራያ የት ቦታ እንሆናለን ተብሎ ውሳኔ ተሰጥቶ የምንሰፍርበት አካባቢ ለመስፈር ሁሉም እንደሚያውቀው ድሮም ኮረምና አላማጣ አካባቢ ሰራዊት አልነበረንም። ነገር ግን ደግሞ ለዚሁ ስራ ያመች ዘንድ ቅድም እንዳልኩት የኃይል ማስቀመጥ ነበረብን። አነስተኛ ኃይሎችን እንደገና የአካባቢ ኃይሎችን ማስቀመጥ ስለነበረ የተቀመጡት የኛ የመከላከያ ኃይልና የአካባቢ ኃይሎች ያው የወያኔ ገዢዎችና ጁንታው አጋጣሚውን በመጠቀም ይሄንን እኛ መቋቋም ሳናደርግ እናጠቃለን በሚል ይሄን ኃይላችንን አጥቅቶ ለመደምሰስ ሙከራ አድርጓል። በዚህ ሙከራቸው ባለፈው ጊዜ እንዳልነው አንደኛው ከመቀሌ ስንወጣ ለምን ወጣችሁ ለሚባለው ከህዝብ ጋር አንዋጋም ነው፣ ህዝቡም ይረስ ነው። ከማዕከላዊ ትግራይ የተለያየ ቁጥር ያለው ሲቪሎች አንቀሳቅሰው አነሳስተው መሳሪያ ታገኛላችሁ፣ ንብረት ታገኛላችሁ፣ ገንዘብ ታገኛላችሁ በሚል በዚህ ቦታ ላይ አሰማርተዋል። መንግስት በተናጠል የወሰነውን የተኩስ አቁም ውሳኔ ወያኔ ለምንድን ነው የማይቀበለው? ጁንታው ይሄን የማይቀበልበት መሰረታዊ ባህሪና አመል ወይም ባህሪዎች አሉት። አንደኛውና የመጀመሪያው ጁንታው ከችግርና ከቅራኔዎች ውጪ መኖር አይችልም። ሰላማዊ ሁኔታ ለጁንታው ህይወት መኖር፣ መደራጀት፣ ማደግ፣ መስፋፋት ምቹ አይደለም። ከዚህ የተነሳ በሀገራችን ባለፉት ጊዜያቶች የነዚህን የዚህን ቡድን ባህሪ ካየን በግጭት ውስጥ የኖረ ቡድን በመሆኑ ምንጊዜም ግጭት ለሱ መፋፊያ ማደጊያ በመሆኑ ይሄን የተኩስ አቁም የግል ተናጠል በተናጠል የተወሰነ ውሳኔ
አይቀበልም። አንደኛው ነገር ይሄ ነው። ሁለተኛው ባህሪው የመንግስት የተኩስ አቁም የተናጠል ውሳኔ በመሰረቱ እና ዋንኛው ትግራይ ውስጥ ህዝቡ እርሻ ማረስ አለበት። አርሶ ለሚቀጥለው አመት ስንቁን ማዘጋጀት አለበት። ይሄ ካልሆነ ረሃብ ይመጣል። ረሃብ ብቻ አይደለም፣ በረሃብም ወደ ቸነፈር ገብቶ ህዝቡ ህይወቱን ሊያጣ ስለሚችል ለዚህ ሲባል የተኩስ አቁም የተናጠል ውሳኔ ተወሰነ። ወያኔ ይሄን የማይቀበለው ይሄን ተቀብሎ መቀሌ ውስጥ ከተቀመጠ ሽማግሌዎቹ ሳይሞቱ ወጣቶቹን አንስተው የማገዱትና ወጣቶቹን ያስፈጁ በመሆናቸው ከህዝቡ ጥያቄ ያቀርባል። ህዝቡ የሚበላው የሚጠጣውን ነገር በሰላማዊ መንገድ ማግኘት ይፈልጋል። ይሄንን ጥያቄ ያቀርባል። በዚህ ምክንያት ይሄን የተናጠል ተኩስ አቁም ውሳኔውን ወያኔ ሊቀበል ባህሪው አይፈቅድለትም። እርግጥ ነው የኢትዮጵያ መንግስትም ወያኔ እንዲቀበል ሳይሆን የዓለም ማህበረሰብ የተኩስ አቁም እንዲያደርግ የኢትዮጵያ መንግስትን ሲወተውት ስለነበረና የኢትዮጵያ መንግስትም ወቅቱና የተኩስ አቁም ውሳኔ መወሰን ባለበት ሰዓት ላይ ውሳኔውን ሰጥቷል። በዚህ መሰረት የወያኔ ትንኮሳ ዋንኛው በግጭትና በግጭት ውስጥ የመኖር ባህሪና ተፈጥሮ ስላለው ነው። በዚህ ግጭት ውስጥ ለመኖር ደግሞ በተለያዩ አጋጣሚዎች ሁሉም የኢትዮጵያ ህዝብ መላ የዓለም ማህበረሰብ እንዳየው ያስማራቸው ወይም ደግሞ የመለመላቸው ወጣቶችን አይታቸዋል። የ14 ዓመት የ15 ዓመት የ13 ዓመት ወጣቶች ናቸው። እነዚህ ናቸው ጠመንጃ ይዘው ከኢትዮጵያ ሰራዊት ጋር ከአካባቢ የጸጥታ ኃይሎች ጋር ሊዋጉ እያዘመቷቸው፣ ከኋላቸው ደግሞ በሺዎች በሚቆጠሩ የማዕከላዊ ትግራይ ህዝብ ልክ ተንቤን ላይ የመከላከያ ሰራዊት ላይ የፈጸሙትን አይነት ነገር ለመፈጸም አብሮ ተከትሎ መጥተዋል። ስለዚህ የወያኔ ዋንኛው ባህሪ ይህንን የተናጠል የተኩስ አቁም ውሳኔውን የማይቀበልበት አንደኛ ባህሪ ነው። ሁለተኛ ከትግራይ ህዝብ ደግሞ ከፍተኛ ጥያቄ ስለሚቀርብበትና ምናልባትም የመቀበሪያው ዋንኛና ምሰሶ የሆነ ከህዝብ የሚነጥለው ዋንኛና ምሰሶ በመሆኑ አለመቀበልና ትንኮሳውን እንዲቀጥል ገፋፍቶታል። ትንኮሳውም እየቀጠለበት ነው ማለት ነው። አንድ ህዝባችን ወገኖቻችን መረዳት ያለባቸው ወታደራዊ ስራ በወታደሮች ብቻ የሚከናወን እንጂ በአክቲቪቲዎች የሚከናወን ስራ አይደለም። በዚህ የተነሳ የት ቦታ መቼ መከላከል አለብኝ መቼ ማጥቃት አለብኝ የሚባለውን ነገር እኛ በውሳኔ ወስነን እየሰራን ያለነው ነገር ነው። ጉዳዩ ውጊያ ነው። ውጊያው ደግሞ ኢትዮጵያን እንደ ሀገር የማስቀጠል እንደ ሀገር ወያኔ የፈለገው ኢትዮጵያን የመበተን ፍላጎት የማይሳካ መሆኑን ማሳየት ብቻ ሳይሆን ማረጋገጥ ማስፈልጋጊ ስለሆነ ሁሉንም ኃይላችንን በመጠቀም መቼ የት ቦታ ማጥቃት እናደርጋለን የሚለውን ነገር በሚገባ እየሰራን እንገኛለን። እየተዋጋን ያለነው ለኢትዮጵያ ድንበር ነው። የኛ ድንበር መረብ ነው። የመረብ ድንበር ድረስ ማንም አጉራ ዘለልና የመንደር ዱርዬ ተነስቶ ኢትዮጵያን ለመበጣጠስ የሚፈልገውን የማይቻል መሆኑን ማሳየት እንጂ እኛ እንደ መከላከያ ሰራዊት የት ቦታ መቀመጥ እንዳለብን በፊትም መቀመጥ ያለበትን ቦታ ስንወስን እገሌ የሚባለው ቦታ ነው የተቀመጥነው ብለን ከማንም ጋር ኮሚኒኬት አላደረግንም አልተነጋገርንም። እና ስለዚህ ይሄ የወያኔን የጊዜያዊ ፉከራ በመስማት ለሱ ሰለባ መሆን አያስፈልግም። ስለዚህ በማንኛውም ሰዓት የሚያስፈልገውን መሬት ትተንም ወደ ውስጥም ይሁን ወደ ውጭ በፈለገው አይነት መንገድ እንቅስቃሴ አድርገን የወያኔን ግብአት መሬት የአሸባሪውን ጁንታ ግብአት መሬት የምናረጋግጥ ካልሆነ በስተቀር እሱ በሚፈጥረው ፕሮፓጋንዳ ሰለባ ሆኖ ማንኛውም
ህዝባችን ጆሮ ሊሰጠው የሚገባ ነገር አይደለም። የመጀመሪያውና ዋንኛው ነገር ይሄ ነው። ከዚህ የተነሳ የት ቦታ መቼ ትዋጋላችሁ የሚለው ነገር ወታደራዊ ጉዳይ ስለሆነ ይሄን ልገልጽላችሁ አልፈልግም። ነገር ግን ይሄ የነተናጠል የቶክስ አቁም ወይም ደግሞ ቶክስ አቁመናል የሚለው የመንግስት ውሳኔ ለወያኔዎች እድል ስለሰጠ ይሄን ባለፈው ጊዜ እንደተነጋገርነው መቼ እንዴት የት ቦታ ምን አይነት ስራ ይሰራል የሚለው ነገር እየሰራንበት ይገኛል። ህዝባችን ይሄንን መከታተል አለበት። ከዚህ የተነሳ መላ ኢትዮጵያ ህዝብ ከሰራዊታችን ጎን ሊሰለፍ ይገባል። እንደለመድ ነው ባለፈው ጊዜ ምን ስታደርጉት እንደነበረው ጉዳዩ ውጊያ ነው። በሰው ኃይል፣ በማቴሪያል፣ በሞራል ከሰራዊታችን ጎን መቆም ያስፈልጋል። ማንንም ኢትዮጵያዊ ነኝ የሚል ኢትዮጵያን የሚወድ ከዚህ ሰራዊት ጎን ሊቆም ይገባል። እኛ ስንናገርን ስንሰራም ኃላፊነት ያለብን የአገር መከላከያ ሰራዊት አባላት ነን። የአገር መከላከያ ሰራዊት ተቋም ነው። ወያኔ የመከላከያ ሰራዊቱን ለመወንጀል ይሁን የኢትዮጵያ መንግስትን ለመወንጀል እነቱን መፈለግ የለበትም። እነሱም በፕሮፓጋንዳ ቲማቸው እንዳስቀመጡት የኢትዮጵያ መንግስትን ለመወንጀል እነት መፈለግ የለብ እነት የሚፈለገው ነገር መፈብረክ አለብ ብሎ እየሰሩ ነው ያሉት። ስለዚህ እነሱ ውሸት ቢናገሩ ተጠያቂነት የለባቸው። በየበረሃው ምንቀሳቀሱ የሚያስተዳድሩት ቦታ የሌላቸው ጠያቂ የሌላቸው ሰዎች ናቸውና እኛ መዋሸት አንፈልግም። ኃላፊነት አለብን። የምናስተዳድረው ሀገር አለን ኢትዮጵያ ናት። ይሄ ቺ ሀገር ደግሞ ኢትዮጵያ በአንድነቷ በግዛት አንድነቷ በሉዓላዊነቷ ህዝቦቿ ባሉበት ሰላም አግኝቶ መቀጠል አለባቸው። በዚህ መስከት ለእያንዳንዱ ለምናደርገው እንቅስቃሴ ህይወት ገብረን መስዋዕትነትን ከፍለን ኢትዮጵያን ለማስቀጠል እየሰራን ነው የምንገኘው። ከዚህ የተነሳ ህዝባችን ወጣቱ ሁሉም የኢትዮጵያ ህዝቦች ከጎናችን ሆናችሁ ባለፈው ጊዜ ወይም እንደተለመደው ድጋፋችሁን እንድትሰጡ ጥሪዬን አቀርባለሁ። የመከላከያ ሰራዊትም አገራችንን የአገራችንን አንድነት ሉዓላዊነትና የግዛት አንድነቷን ለማረጋገጥ ከማንኛውም ጊዜ በላይ መስዋዕትነትን ለመክፈል ዝግጁ የሆነ መሆኑን አረጋግጣለሁ። የወያኔ ፕሮፓጋንዳ ሰለባ ሊሆን አንገባ። ስለዚህ ከጎናችሁን ቆሙላለሁ። ዛሬ ልገልጽላችሁ የፈለኩት ነገር ይሄ ነው። አመሰግናለሁ።